हेलो दर्शनल, ये तो गाने वडोस गिरी, वडोस गिरी दर्शनल ले जो हाय जोरे जोरे उंडे उंडरोज हे गदिनी ना थोकत बेटी ना हो उफ በጣም ደክሞናል። በዛ ላይ ደግሞ እርቦናል። አረ ተርባችሁ ቀሩ። አስተናጋጅ ታዘዛችሁ? እሺ ምን ልታዘዝ? ዛሬ ማኔ መጫ ነው። ለኛ አንድ ዱለት፣ አንድ ኪሎ ሸክላ ቅቅልና ግማሽ ኪሎ ጥሬ ስጋ። እንትን የሸክላውን ከረሜላ ይጠበስ። እሺ ይቅርታ እንዴ እዚህ ጋር ላቋርጥሽ። ሌላ የሚመጣ ሰው አለ እንዴ? አረ የለም ታዘዝ አንተ። አረ በቃ እኔ በልቼ ነው የመጣሁት። ብትበላ ግን አሪፍ ነበረ። እና ላይፍ እንዴት ነው? እስካሁን አሪፍ ነበረ። እናንተ መታችሁ በጠበጣችሁት እንጂ አሪፍ ነው፣ አሪፍ ነው። አይ አሪፍ ነው። ቤቲ ቢፍሪሺ፣ ምንም ነገር እንዳትጨናነቂ። የሚጨመር ነገር ካለ ይሄ ይጨመርልኝ ማለት ብቻ ነው። ማሬ ይሸፍነዋልሽ ሁሉንም ነገር። ኢትስ ኦኬ፣ እጨምራለሁ። አረ የናሽ ነው መጨመር። አዎ አትጨናነቂ። ወይኔ ናሁን በጣም አሪፍ መሳ ነው። ዳይት ላይ ባልሆን ኖሮ ጨምር ነበረ። ዳይት ላይ መሆኔ ትንሽ ያዛረገኝ እንጂ አይደል። ዳይት በቃ ሂሳብ ክፈልና እንውጣ። ኧረ አናትሽን ይክፈሉት። ቢላ አምጣልኝ። አራት ሺህ ብር ታንኪ። ምነው ክፈል እንጂ እዚህ አባትሽ ያልቀለበሽን እኔ ምን በወጣኝና ነው መቀለብሽ? እንዴ እኔ እኮ አንተ አለ ብዬ ነው ባዶ እጄን የወጣሁት። ዝክር ወይ ደግሞ የእናትሽ ማህበር እኮ አይደለም ሰው እየጎተትሽ የምትመጪው። እንዴ የወር ደመወዜን በአንድ ምሳ ሊጨርሱት የእንጭቅ ልጅ ረኮሷ። ወይ ትተጋለሽ ወይ ቃሽን አቅርሽ ተውጫታለሽ። ሙጃሊያ አረናሂ አረናሂ፣ ከባድ ልጅ ነው። የምሬ ጎበዝ ነው በጣም። እቺ አትቻልም የምር። ቤዚ በጣም ከባድ ናት። እንደዚህ አይነት ካፌ የሚሰሩ ሰዎች ግን የምር ሄሎማ። ሄሎ የቱ ነህ ነው? ከጓደኞቼ ጋር እኮ ከከተማው ጣብዬ። ምን እና አትመጣ? አዎ መመጣ አይመስለኝም፣ አድራለሁ። እኔ ያገባኝም ራስ ለአባት ንገረው እንካ። ሄሎ የቱ ነህ ነው? እዚህ ነኝ አባዬ። ምን አስበህ ነው አንተ? ሼት ነው ኧረ ትችላለህ የምር። ከየት ነው የመጣው? ዋው የፋዘርና የማዘር ልዩነት ይላል።